ሳን ባረፉበት ቦታ ላይ አርፈናል ወነት ይሄ ደስ የሚያሰኝ ነው ተተነገረው መቼ ተጀመረ በግራኝ አህመድ በ1527 ላይ እስከ 1542 ድረስ የሚቀጥል ታሪክ የግራኝ አህመድ የቤተክርስቲያን ላይ በቤተክርስቲያንና በቤተክርስቲያን አገልግሎት ካህናት ላይ የፈጸመው ግብ ሁላችንም በታሪክ እናቀው ከ27 ከ1527 እስከ 42 ማለት ለ15 አመት የቤተክርስቲያን መከራ ነበር ነዋያ ቅዱሳቱ ሲቃጠሉ ካህናት አባቶቻችን ሲሰው የነበረበት ዘመን እንደነገርኳችሁ በመንፈስ ቅዱስ እየተመሩ ከዚያ አካባቢ እስከ ዝቋላ ድረስ ዙሪያውን ባሉ አብያተ አድባራት ገዳማት ያንን ከጥፋት ለማዳን ወይም ደግሞ የግራኝ አህመድ ጥፋትን ለማዳን መንፈስ ቅዱስ እየመራቸው እችን ቦታ ይዋት ማለት ነው ያያችሁት ዋሻ በሰው እጅ ያልታነጸ የሰው እጅ ያላረፈበት የሰው ጥበብ ፍጹም ያላስፈለገው እግዚአብሔር ለክፉ ቀን ያዘጋጀው ታላቅ ዋሻ አለ። ባለስልጣን መርጣችሁ ይሄን ሶስት ማነበሉት ተብሎ ተላከ። ማነበሉት ተብሎ ሲጠየቁ እንኳን መጀመሪያ ክርስቶስ ይሁን አይሁን አጣሩ ነው የተባሉት። ነብይ ነህ አይደለ የመጀመሪያው ጥያቄ። በእውኑ በነቢያት የሰማነው ይመጣል ይወርዳል ይወለዳል የተባለልን መሲህ አንተ ነህ ይሁን ብላችሁ ጠይቁት ነው የተባለ ወደ ዮሐንስ ሄደው ሰይቲ ቢትሰር እንዴት መመስረት አለበት የሚለው መጀመሪያ አንድ ኦርቶዶክሳዊ ቢትሰር ሊመሰረት ሲገባ ሲፈልግ መጀመሪያ የእግዚአብሔርን ፍቃድ መጠየቅ አለበት። ያው እኛ ወደዚህ ዓለም የመጣ ነው የተፈጠረ ነው አሁንም እንዲህ ክርስቲያን የሆን ነው በአምላካችን በእግዚአብሔር ፍቃድ ነው። እንዲሁ ደግሞ አንድ ክርስቲያንም አንድ ቤተሰብ ሊመሰረት አንድ ትልቅ ቤተክርስቲያን ሊመሰረት እንደማለት ነው። አሁን ለምሳሌ አንድ ቤተክርስቲያን ያው እንደ ቅድም እንዳልኳችሁ ቤተሰብ ትንሿ ቤተክርስቲያን ነች ነው የምትባለው እና አንድ ሰው ቤተክርስቲያን ሊሰራ ቢፈልግ እዚህ ቦታ ላይ እሱ ስለፈለገ ብቻ መጥቶ እዚች ጋር ቆርቆሮ ገዝቶ ቆርቆሮ እንጨት አዘጋጅቶ ድንጋይ ሰብስቦ መጥቶ እዚች ጋር ቆፍሮ ቤተክርስቲያን ቢሰራ እሱ ቤተክርስቲያን አይባልም። ዘጋው በስተቀር አለማውለድ አጥያት ባጭር ቋንቋ አይቻለም። በክርስቲያን ያለፉት በአዲስ ኪዳን 2000 ዓመት ይሄ ክልክል ነው። ከሐዋርያት ጀምሮ በሐዋርያት እግር ስር የተተኩት በእኛ ዘመን እስካሉት አባቶች የተከለከለ ነው። ይህ ጥያቄ እየተበረከተ ሲመጣ በ1990 ዓመተ ምህረት ብላክ ኤንድ ዋይት ግልጽ በሆነ መንገድ ቅዱስ ሲኖዶስ አለመውለድ ኢንቴንሽናሊ በሆነ መንገድ በመድኃኒት በተለያየ መንገድ ኢንቴንሽናል አለመውለድ አስቦ ክልክል መሆኑን ቅዱስ ቤተክርስቲያን በሰነድ አስቀምጧል። መሮጡ ቢያቅተኝ መራመድ ቢከብደኝ መቆሙን
ተረከበኝ አፈሩሳ ይሄው ተረከበኝ አፈሩሳ ይበለን ከስጋዬ ጋር ለያዥ ለገምሽ አስተባሪው ነው እንጂ አገር አስተሳሰብ ናት አገር ቤተክርስቲያን ናት አገር የምንኖርባት የምንኖርባት በሐሳባችን የምንወጣባት የምንገባባት ህይወታችን የምንመራባት ናት ሐሳቡ አገር ሐሳቡ ነው ማለት ያለበት እንጂ ድንበር መሬት ምናምን ከሆነ ትንሽ የሚያስቸግር ይመስለኛል እሱ ይበሱ የሚቃኝ ከሆነ በጣም ከባድ ነው ብዙ ወጣታው የሚያመጣው ማለት ስለዚህ ሚና ያላቸው ሰዎች መጀመሪያ ላፊነታችን ከመወሰዳችን አሳራሳችን ነው መጀመሪያ ማዳን ማስተካከል ያለበት እኔ አንድ በትክክል ማመነውና የሚገባኝ አሁን መረዳው ፍጹም ተስፋ ማልቆርጥበት ነገር ምንድነው ብለ እግዚአብሔር በእኛ ላይ ተስፋ አልቆረጠም ወጫችሁን ሰንበት ትምርት ቤት ላኩ ሰንበት ትምርት ቤት መጥቶ ያላደገ ልጅ ወነቱን ነው ታጡታላችሁ ቀደም ሲያስተምሩን የነበሩ መምህር ዶክተር ከሰንበት ትምርት ቤት ከጻናታቸው አርገው ነው አይ ያማኔ አማን